እግዚአብሔር አምላክ ተመሰገነ ይሁን። ጌታን ደግሞ ስለዚህ ጊዜ ይጋርገን እናመሰግናለን። እንግዲህ ላለፉት ሳምንታት የሉቃስን ወንጌል ያጠናን ነው። እንግዲህ ሉቃስ ከሌሎቹ አጻጻፍ ትንሽ ለየት የሚያደርገው ባለፈው سنነጋገር እንደነበረው ከመጥምቁ ዮሐንስ ቤተሰብ ነው የሚጀምረው። ምክንያቱም ስለ ኢየሱስ ከመናገሩ በፊት ከኢየሱስ በፊት ስለሚሄደው ሰው ወይም ጥርጊያ መንገድ ያስተካክላል ስለተባለው ስለ መጥምቁ ዮሐንስ ነው የሚነግረን። እና የዮሐንስ አወላለድ ራሱ የመለኮታዊ ጣልቃ ግብነት እንደነበረበት በሰው ዕውቀት በሰው ችሎታ በተማሩ ሰዎች ወይም ከዘፍጥረት ጀምሮ ባለው በሰው ልጅ ስርዓት ውስጥ ሊሆን የማይችል ነገር ግን የእግዚአብሔር ጣልቃ ገብነት ኖሮ እንደተወለደ ከነገረን በኋላ የሁለተኛውም ደግሞ ውልደት የባሰ የሚያስገርም ቢያንስ የዮሐንስ አወላለድ ከዛ በፊት በሌሎች የእግዚአብሔር ሰዎች ተከናውኑ የሚያውቅ ነው። እንደምታስታውሱት የአብርሃም ታሪክ ከዚህ ጋር በጣም ተመሳሳይ ነው። የሌሎችም የእግዚአብሔር ሰዎች ብዙ እንደዛ አይነት አለ። የጌታችን የኢየሱስ ክርስቶስ አወላለድ ግን ከዛ በፊትም ከዛ በኋላም ያልነበረ ነው። አሜን አይደለ? ሰው ልጃገረድ ሴት በተቀመጠችበት አረገዘች ነው የተባለው። ይሄንን ለማመን በጣም ከባድ ከወንድ ጋር ምንም አይነት ግንኙነት ሳይኖራት አርግዛን የተገኘችው። ይሄ ግን በታሪክ ውስጥ ሆኗል። ምክንያቱም ቅዱስ እግዚአብሔር የራሱ ስራ በዚህ መልክ ሊሰራ ስለወደደ ነው። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ምዕራፍ 2ን ጀምረን ነው ባለፈ ያቆም ነው እረኞቹ ጋር መልአኩ እንዴት እንደመጣና እንደተናገራቸው ከዛ ቀጥለን ዛሬ እና ያለ ቁጥር 8 ጀምሮ አነባዋለሁ። ምዕራፍ 2 ማለት ነው ሉቃስ። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ በቀረበ የጌታ ክብርም በዙሪያቸው አበራ፣ ታላቅም ፍርሃት ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች ነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና፣ ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን ሰላምም በምድር ለሰው በጎ ፈቃድ አሉ ይላል። እነኚህ ባለፈው ሳምንት ስንነጋገር እንደነበረ እረኞች ናቸው። ስለ መንፈሳዊ ነገር ኢቭን ጠለቅ ያለ እውቀት ያላቸው ሰዎች አይደሉ። በቤተ መቅደስ ከነሱ ይልቅ የተሻለ እውቀት ያላቸው በህዝቡ ዘንድ ተሰሚነት ያላቸው ሰው የሚያከብራቸው በቤተ መንግስት በቤተ መቅደስ አሉ። መላእክቶቹ የመጡት ግን ወደ እነኚህ እረኞች ነበር። አስገራሚ ነው። ለምንድን ነው ይሄ ብላችሁ ከጠየቃችሁ የእግዚአብሔር አካሄድ ከሰው አካሄድ ስለሚለይ ነው። ኢሳይያስ 55 ተቁጥር 7 ጀምሮ ስታነቡ ባለፈው ሐሳቡ ስናገር ነበር፣ ሐሳቤ እንደ ሐሳባችሁ መንገዴም እንደ መንገዳችሁ አይደለም፣ ሰማይ ከምድር ከፍ እንደሚል እንዲሁ ከፍ ያለ ነው ይላል። የሰው መንገድ መሬት ሲሆን የእግዚአብሔር መንገድ እንደዛ፣ ሐሳባችንም እንዲህ ተራራቀ ነው የሚለው። በሌሎች ክፍሎችም ላይ ስታዩ እግዚአብሔር ትንሹን ነገር ነው የመረጠው ነው የሚለው ለክብር። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 ጀምሮ ስታነቡ ወንድሞች ሆይ መጠራታችሁን ተመልከቱ ይላል ጳውሎስ። መጠራታችሁን ተመልከቱ፣ ባለአባቶች የሆኑ ብዙዎች፣ ባለጸጎች የሆኑ ብዙዎች፣ ባለስልጣን የሆኑ ብዙዎች አልተጠሩም። ነገር ግን በዓለም ያለውን ጥበብ በዓለም ያለውን የሆነውን ነገር ለማሳፈር የዓለምን ምናምንቴ ነገር መረጠ ይላል። እና እግዚአብሔር ብዙ ጊዜ ታላላቅ ነገርን የሚያደርገው በትንሹ ነገር ነው። አንደኛ
በታላቅ ነገር ላይ ትልቅ ነገር ማድረግ ለእግዚአብሔርም ክብር ያመጣ። በትንሽ ነገር ግን ትልቅ ነገር ማድረግ ለእግዚአብሔርም ክብር ስለሚያመጣ ደግሞ የእግዚአብሔር አካሄድ ስለሆነ ብዙ ጊዜ እንደዛ ይሰራል። እና እረኞቹ ጋር ግታችሁ በብዙ ሰዎች ዘንድ ቁብ ነገር የማይወራላቸው ነገርም የማይባሉ ሰዎች ጋር መልአክ ላከ። ያስገረመ ይብቻ አይደለም መልአኩ ሲገለጥላቸው ዙሪያቸው በብርሃን ተሞላ ይላል። በነገራችን ላይ አንድ መልአክ አሁን በዚህ ቢገለጥ ሁላችን ልንወድቅ እንችላለን። ከክብር ጋር ክብር አለ። ከእግዚአብሔር የሚካፈለው ክብር አለ። መጽሐፍ ቅዱስን ስታነቡ ስለ መላእክት አይነቶች ሲነግሯቸው አራት ክንፍ ያላቸው አሉ፣ ስድስት ክንፍ ያላቸው አሉ፣ ሁለት ክንፍ ያላቸው አሉ ብሎ ይናገራል። የተለያዩ የመላእክት አይነቶች በተለይ እነ ኪሩቤልና ሱራፌል የሚባሉት እነሱ ስድስት ክንፍ ያላቸው መላእክቶች ናቸው። እንደ ሌሎቹ እንደ መልአኩ ሚካኤልና ገብርኤል የሚላኩ አይደሉም። ብዙ ጊዜ እነሱ ዘው ክብር የሚያመጡ ናቸው ለእግዚአብሔር። የሚገርመው ስድስት ክንፍ ምንድነው የሚያረጋግላቸው ብላችሁ ስታነቡ መጽሐፍ ቅዱስ በሁለት ክንፋቸው እግራቸውን ይሸፍናሉ፣ በሁለት ክንፋቸው ፊታቸውን ይሸፍናሉ ይላል። በእግዚአብሔር ፊት ሲሆኑ ለምን ዝም ብሎ መቆም ደግሞ እነሱ አይችሉም። መጽሐፍ ቅዱስ ለእግዚአብሔር ክብር ሲናገር ማንንም ሊቀርበው በማይችል ብርሃን ውስጥ ዙፋኑን ዘርግቶ ይኖራል ይላል። ሃሌሉያ። ክብር ይወጣል ከመቅደሱ፣ ክብር ይወጣል ከዙፋኑ። ስለዚህ ሊቋቋሙ አይችሉም። ፊታቸው ሸፍነው ነው ቅዱስ ቅዱስ የተፈራ እያሉ ሁሉ ጊዜ የሚሰግዱለት የሚንቀጠቀጡለት። እና ሼር ያረጋሉ ያን ብርሃን። እነሱ ደግሞ እዚህ ጋር ቢገለጡ እኛ ራሳችን ልንወድቅ እንችላለን፣ መቋቋም አንችልም። ልክ መልአኩ ሲገለጥ እረኞቹ ጋደም ጋደም ብለው እየጠበቁ ነው። ሲገለጥ በዙሪያቸው ብርሃን አበራ ይላል። ይሄን ሳትፈሩ አትፍሩ አላቸው። ሃሌሉያ። አሁን ይዤ የመጣሁት የምስራች ነው፣ ለህዝብ ሁሉ የሚሆን የምስራች እነግራችኋለሁ፣ አትፍሩ አላቸው። ሃሌሉያ። የምስራቹ ለእስራኤል ብቻ አይደለም ነው የሚላቸው፣ የምስራቹ ለህዝብ ሁሉ ለዓለም ሁሉ የሚሆን ነው። ምንድን ነው ካሉ ዝቅ ብሎ ምን ይላል? መድኃኒት ተወልዶላችኋል ማለት። እስቲ አሜን በል። ይኸውላችሁ መድኃኒት ሲባል ለምን ብሎ መጠየቅ ያስፈልጋል። መድኃኒት ከተባለ የምን መድኃኒት አይደል? መድኃኒት ተወልዶላችኋል ነው ያለው። የምን መድኃኒት ስትሉ መጽሐፍ ቅዱስ የሚነግረን የኃጢአት መድኃኒት ነው። ከጽዮን መድኃኒትን ይልካል፣ በእስራኤልም ቤት ላይ ፈውስን ያደርጋል እንደዚህ የሚል ቃል አለ። መድኃኒት ነው። የሚገርማችሁ የሰው ልጅ ሁሉ ኃጢአት በሚባል በሽታ ተበክሏል። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል፣ ጻድቅ የለም አንድስ እንኳን ብሎ መጽሐፍ ቅዱስ ደምድሞታል። ስለዚህ ይሄ በሽተኛ የሆነ ህዝብ መድኃኒት ያስፈልገው ነበር። ስለዚህ ኢየሱስ ሲወለድ መድኃኒት ሆኖ ተወለደ። ኢየሱስ ማለትም የቃሉ ትርጉም መድኃኒት ማለት ነው። ሃሌሉያ። እና ለኔና ለእናንተ ሲል መድኃኒት ተወለደ። ደስ የሚለው ግን ለእስራኤል እረኞች የሚነግራቸው ለህዝብ ሁሉ የሚሆን ታላቅ የምስራች ነው ይላል። ሃሌሉያ። ሁሉ ነገር በቅንብር ወይም በመለኮታዊው ፕሮግራም ውስጥ እንዳለፈ የምታውቁት በቤተልሔም በዳዊት ከተማ ተወልዶላችኋል ነው ያላቸው። ባለፈ እንደነገረው እነኚህ ሰዎች እንግድነት የመጡ ናቸው አይደል? ስታዩ ዝም ብላችሁ ለህዝቡ ቆጠራ የመጡ ናቸው። እዛ ነው ምጥ ያዛል። የእግዚአብሔርን ፕላን ይዩት። አቤት! አንዳንድ ጊዜ በህይወታችሁ በነገራችን ላይ አጋጣሚ የሚመስላችሁ ተሰካካ የምትሉት ነገር በጽድቅ እየኖራችሁ ከሆነ የእግዚአብሔር ፕሮግራም ሊሆን ይችላል። ይኸው መንገዱ ባለፈ ስነግራችሁ እንደነበረ አንዳንድ ጽሁፍ ላይ ሳጠና ከናዝሬት ቤተልሔም ይሁዳ ለመሄድ 3 ቀን ነው የሚፈጀው በእግር በእንሰሳ ለመሄድ 3 ቀን። 3 ቀን ሙሉ ሲጓዙ ምጡ አልመጣም። ኢማጂን እንዴት ፕሮግራም እንደተደረገ ነው የምነግራቸው። እዛ ስደርስ ምጡ አመጣ። መውለጃ ቦታ ሲፈለግ ደግሞ አልተገኘም። የእንግዶች ማረፊያ ስላልተገኘ በግርግም አኖሩት ይላል። እዛ ወለደች። እና ጠቅልለው እዛ ነው ያስቀመጡት። እና መልአኩ ምንድን ነው የሚላቸው? ሁሉን ነገር እየተከታተለ እንዳለ ወይም በትክክለኛ ፕሮግራም ህፃን ለምልክት እንዲሆናችሁ ህፃን ተጠቅልሎ በግርግም ታገኙታላችሁ አላቸው። ይገርማል። እግዚአብሔር አምላክ የተመሰገነ ይሁን። ይህም ምልክት ይሆንላችኋል። ደግሞ ምልክቱ በጣም
አስተማማኝ መልእክት ነው። ለምንድን ነው የሰው ልጅ በግርግም አይቀመጥ? የሰው ልጅ ያውም አራስ ተወልዳ ወልዳ ከብቶች በረት ውስጥ ይዛው ልትተኛ አትችልም። ስለዚህ ዩኒክ ነው። እንደውም ዝም ብሎ በግርግም ውስጥ የተወለደ ቢባል ራሱ ለመገኘት ይችል ይሆናል። ግን ደግሞ ቦታው ተጠቁሞ ስለነበር እንደውም አንዳንድ ጽሑፍ ሳነብ እረኞቹ ምናልባትም ከዛ በፊት አይተውት ሊሆን ይችላል ያን ንጻን ጌታ መሆኑን አላወቁም እንጂ ምክንያቱም እረኞች ናቸው ከዛው ነው የወጡት። ሃሌሉያ። ከዛ በኋላ የመላእክት ድንገት ሳይ ይሄ መልእክቱን የሚያስተላልፈው የመላእክቶቹ አለቃ ነው ዋናው መሪው የሆነው ብዙ ጊዜ በመላእክት አለቃነት የሚታወቀው ሚካኤል ገብርኤልም በአንድ ግሩፕ የነኛ አለቃ እንደሆነ ይነገራል በመጽሐፍ ቅዱስ አዋቂዎች እንደዛ ይተነትኗቸዋል። ግን የመላእክት አለቃ ተብሎ በመጽሐፍ ቅዱስ የተነገረለት ሚካኤል እሱ ሊሆን ይችላል አናውቅም ስሙ አልተጠቀሰም። ግን ዋናቸው ነው ይሄ መጥቶ ምስራቹን የሚናገረው። ከኋላው ግን የመላእክት ኳየሮች ነበሩ። ሃሌሉያ። የመላእክት መዘምራን በጣም ብዙ መላእክቶችም ይላል በአንድነት ሆነው ክብር ለእግዚአብሔር በአርያም ለሰውም በመድር ሰላምና በጎ ፈቃድ ይሁን አሉ ይላል። ሃሌሉያ። ምንድነው ይሄ ቃል በየሳይ ክብር ለእግዚአብሔር በአርያም ይሁን ሰላምም በመድር ለሰው በጎ ፈቃድ የሚሉት ስለ ኢየሱስ ነው የሚያወሩት። ትክክለኛ ክብርን በአርያም ላለው አባቱ ያመጣው ኢየሱስ ነው። እስቲ አሜን በሉልኝ። በመድር ላይ በኖርበት ዘመን ሁሉ በጽድቅ በጥንቃቄ ኖሮ ያለፈ ጌታ ነው ክብርን ለአባቱ ያመጣ። ለዚህ ነው ራሱ ሲናገር ዮሐንስ 17 ላይ አባት ሆይ ይላል አንተ በመድር የሰጠኸኝን ሥራ ፈጽሜ አከበርኩ ይላል በመድር የሰጠኸኝን ሥራ ፈጽሜ አከበርኩ አንተ ደግሞ ዓለም ሳይፈጠር በፊት በነበረው ባንተ ዘንድ ባለው ክብር አክብረኝ አለው ይላል። ያክብር ያለው የሰጠኝ ሰርቻለሁ በመድር አለው ይላል። በትክክል አባቱን ያከበረ አብም ሲመሰክርለት ልክ በመጥምቁ ዮሐንስ ሲጠመቅ መንፈስ ቅዱስ በርግብ አካል መጥቶ በላው ላይ አረፈ ይላል። ሰማያትን ተቀደዱ ድምጽ መጣ በርሱ ደስ የሚለኝ የምወደው ልጄ ይህ ነው እርሱን ስሙት አለ ይላል። እንዴት ደስ ይላል። ሃሌሉያ። እግዚአብሔር እሱን ስሙት የሚላችሁ ሰው ያርጋችሁ። ቀላል ነገር አይደል? ስሙት እሱን ማለት እግዚአብሔር በቃ እኔ ማለት እኔ ተናገርኩና እሱ ተናገረ ልዩነት የለም ይላል። እሱን ስሙት። በነገራችን ላይ ወደ ኢየሱስ የተቆሙት አብ ብቻ አይደለም። አብ ሲናገር እሱን ስሙት አላል ወደ እሱ ነው የተቆመው። ማርያም ስትታዩ የሚላችሁን አድርጉ ብላለች። መልአኩ ተጠቅልሎ እዛ ታገኙታላችሁ እሱ ጋር ሂዱ ነው ያለው። ሁሉም ወደ ኢየሱስ ነው የተቆሙት። ለምን? መድኃኒት ያለው እሱ ጋር። ሃሌሉያ። እና ሌላው በመድር ለሰው ይላል ሰላም። አይ የሰው ልጅ የመድር ትልቁ ችግር ሰላም ነው። ይሄን ታውቃላችሁ? አንድ ትንሽ ልጅ እናቱ ከአምስት አመት ጀምሮ እምትነግረው ነገር ነበርና አንድ ቀን ትምርት ቤት ወደፊት ምን መሆን ትፈልጋላችሁ ጻፉ ተብሎ ትምርት አስተማሪው ጠየቀ። ከዛ ልጁ ምን ብሎ ጻፈ? ሃፒ ብሎ ጻፈ። ከዛ የሁሉም ሲነበብ የሱ ተማሪ ሁሉ አሳቀ። ወደፊት ምን መሆን ትፈልጋላችሁ የለተባለው ጥያቄ ደስተኛ የሚለው መልስ አይመስልም ወይም ደግሞ አይደለም በእነሱ እይታና ሁሉ ወ ብሎ ሳቁ። ከዛ ለምን ሳቃችሁብኝ? እናቴ ከአምስት አመት ጀምሮ ከአምስት አመት ልጅ ጀምሬ የነገረችኝ ደስተኛ ለመሆን ጣር ነው ያለችኝ። ስለዚህ ወደፊት መሆን የምፈልገው ደስተኛ ነው ሲል አሁንም ሲስቁ እንዴ አለ። እኔ ያልተረዳው መስሏቸው ሁሉም ስቀውብኛል ግን የህይወትን ትርጉም ሁሉም አያውቁም ማለት። ላይፍ ደስታ ከሌለው ሚኒንግለስ ነው የሚለው። ህይወት እርካታ ከሌላት ወይም ደስ ካልተሰኘች ትርጉም የላትም
ደግሞ ያለ ክርስቶስ ይሄ ሰላም እና ረፍት የለም። አቤት እንዴት ደስ ይላልኩ በነጻኩ ስለተሰጠነው እንጂ እኛ ጋር ያለው ሰላም እኮ የለም ሌላ ቦታ በምንም አይገኝም። ዓለም ይሄንን ሰላም ለተሰጥ አትችልም መጽሐፍ ቅዱስ ነው የሚናገረው። ጌታ ኢየሱስ ራሱ ዮሐንስ 14 ቁጥር 27 ብዙ ጊዜ የሚታወቃል ሰላም ሰጣችኋለሁ ሰላሜን እተውላችኋለሁ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይነት አይደለም ልባችሁ አይታወክ አይፍራ ይላል። ምን ማለት ነው? እኔ የምሰጠው ሰላም ሁከትንና ፍርሃትን ከህይወት የሚነቀል ነው በኮንፊደንስ የሚያኖር ነው በእግዚአብሔር በመተማመን። ያንድ አማኝ የእድገት መለያው በእግዚአብሔር ተማምኖ መኖር ሲችል እስቲ አሜን በሉ። በኮንፊደንስ መኖር መቼም እያንዳንዳችን ዲግሪው ይለያይ እንጂ የሚያስደነግጠን ነገር አለ አይደል? ይሆነ ዲግሪው ግን ይለያያል። አንዳንዶቻችንን እንቅልፍ የሚያሳጣን ነገር ትንሹ ነው። አንዳንዶቻችን ደግሞ ጨመር እያለ ሲመጣ ምንደነግጠው። ግን በእግዚአብሔር ላይ ሰው እየተደገፈ ከመጣ የሚያስደነግጠው ነገር ወደ ማይኖርበት ህይወት ደረጃ መድረስ ይችላል። ለምን? በእግዚአብሔር ላይ ራሱን ይጥላል። በእግዚአብሔር ይተማመናል። ለዚህ ነው በእግዚአብሔር የሚታመኑ ለዘላለም እንደማይናወጥ እንደ ጽዮን ተራራ ናቸው። ለምን ካላችሁ ተራሮች በጽዮን ተራራ ማነው በኢየሩሳሌም ዙሪያ እንደሆኑ እንዲሁ ከዛሬ ጀምሮ እስከ ዘላለም እግዚአብሔር በሕዝቡ ዙሪያ ነው ይላል 125 ቁጥር መዝሙር። እና አያችሁ እንደማይናወጠው እንደ ጽዮን ተራራ ናቸው አለ። በእግዚአብሔር የሚታመኑ ሰዎች አይናወጡም ነው የሚለው፣ አይደነግጡም ነው የሚለው፣ አይፈሩም ነው የሚለው። ለምንድን ነው ሲባል ከዛሬ ጀምሮ እስከ ዘላለም እግዚአብሔር በሕዝቡ ዙሪያ ልክ በኢየሩሳሌም ዙሪያ እንዳሉ ተራሮች ነው ወይም እግዚአብሔር ስለሚጠብቃቸው በእግዚአብሔር ይታመናሉ። ሃሌሉያ። እና ሰላምን እሰጣችኋለሁ የዓለም ትልቅ ጥያቄ ነው። አንዳንዴ ሰው በችግር ውስጥ ከሆነ ያም ከችግሩ ቢወጣ የሚያስበውን ሰላምና ረፍት የሚያገኝ ይመስለዋል። የሆነ ነገር ከጎደለው ያ የጎደለውን ነገር ቢያገኝ እርፍ እንደሚል ሰላም እንደሚያገኝ ይመስለዋል። ግን በእጁ ሲገባ ሁሉ ጊዜ የሚገባው ነገር በእጁ በገባ ሰዓት ትርጉም እንደሌለው ነው የሚያውቀው። ግን ጌታን በሕይወቱ ያነገሰ ሰው ትክክለኛ ሰላምና ረፍት ይኖረዋል። ኢየሱስ ይባረክ። እንግዲህ እረኞቹ እንደሄዱና ይሄንኑ ነገር እንዳረጋገጡ ታያላችሁ። ከዛ በኋላ ከቁጥር 21 ጀምሮ እንደዚህ ይላል፣ ሊገርዙት 8 ቀን በመላው ጊዜ በማሐፀን ሳይገረዝ በመላኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ። እንደ ሙሴም ሕግ የመንጻታቸው ወራት በተፈጸመ ጊዜ በጌታ ሕግ የእናቱ ማሐፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይባላል ተብሎ እንደተጻፈ በጌታ ፊት ሊያቆሙት በጌታም ሕግ ሁለት ዋሊያ ወይም ሁለት ርግብ የጫጩት እንደተባለ መስዋዕት ሊያቀርቡ ወደ ኢየሩሳሌም ወሰዱት ይላል። የሚገርማችሁ ይሄ ሰማይና ምድርን የሰራው ጌታ ሕግን የሰጠው ጌታ በሕግ ውስጥ ማለፍ ነበረበት። ያው ትክክለኛ ማንኛውም ዕብራዊ ወይም እስራኤላዊ እንደሚያደርገው ማድረግ ነበረበት። ለዚህ ጳውሎስ በገላትያ ምዕራፍ 4 ከቁጥር 4 ሲነግረን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደው ከሕግም በታች የተወለደውን ልጁን ይላል ወደዚህ ምድር ላከው ይላል። ከሴት የተወለደው ይላል ከሕግ በታች የተወለደው ይላል። እንደ ማንኛውም ሥርዓት ፈጽሞ ነበር። የግርዘ ሥርዓት ፈጽሟል። ከዛ ደግሞ በቤተ መቅደስ መስዋዕት ለማቅረብ ሁለት ርግቦች ይዘው ሄደዋል። ሶስተኛ ደግሞ ለጌታ አደራ ተሰጥቷል። በጣም የሚያስደንቃችሁ ሌላው ይሄ ሁለት ርግብ ወይም ሁለት ዋኖስ ተይዞ የሚከደው የመጨረሻ ዳ ፋሚሊ ከሆነ ነው እንጂ ጠቦት ነው ተይዞ የሚከደው። ፍየል፣ በግ የተለያዩ ለመስዋዕቶች ቀርቦ አለ መጽሐፍ ቅዱስ ዘሌዋውያን ስታነቡ ታገኛላችሁ። ኢየሱስን ግን ይዘው ሄዱት ሁለት የርግብ ጫጩት የላቸው። ዮሴፍና ማርያም
ምናልባትም ከዝቅተኛው የህይወት የማህበረሰብ ክፍል ከሚባሉት ናቸው። የተሻለ ነገር ገዝተው መምጣት እንኳን የቻሉ አልነበሩ። ስለዚህ ድህነት አጥያት አይደለም። እስቲ አሜን ፈል ደሞ በጣም እንደ አንድ አስፈሪ ነገር አትዩት። ብልጽግና በጣም ትልቅ ነገር አይደለም። የከበረው ነገር የሰራውት ጌታ እግዚአብሔርን አክብሮ በመድር ማለፍ ነው። ሃሌሉያ። መጽሐፍ ቅዱስ ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ላይ ሀብታም ሲሆን እናንተ በርሱ ድህነት ባለጠጎች ትሆኑ ዘንድ ስለናንተ ድሃ ሆነ ይላል። ሀብታም ሲሆን ይላል እናንተ በርሱ ድህነት ባለጠጎች ትሆኑ ዘንድ እርሱ ስለናንተ ድሃ ሆነ ይላል። ያሳዝነኛል። አቤት ፊልጵስዩስ ምዕራፍ 2 ከቁጥር 5 ጀምሮ ብትታነቡ እንዴት አርጎ ራሱን እንዳዋረደ ይናገራል። እንግዲህ በክርስቶስ ኢየሱስ የነበረ የሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል መቀማት እንደሚገባ ነገር አልቆጠረም ይላል። የባሪያን መልክ ያዘ ምን ማለት ነው? በሌላ አነጋገር ጌታ ነበር ማለት ነው። የባሪያን መልክ ያዘ፣ ራሱን አዋረደ፣ ለሞት ይሁን ለመስቀል ሞት እንኳን የታዘዘ ሆነ። ራሱን ባዶ አደረገ ይላል። ሙሉ ነበር ማለት ነው። ለሞት ይሁን ለመስቀል ሞት እንኳን የታዘዘ ሆነ ካለ በኋላ እግዚአብሔር በዚህ ምክንያት እግዚአብሔርም ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠ። በዚህም ስም ይላል በኢየሱስ ክርስቶስ ስም በሰማይና በምድር ከምድርም በታች ያለው ሁሉ ጉልበት እንዲበረከክለት ነው ይላል። ራሱን በጣም ስለዋረደ እግዚአብሔር ደግሞ ያለ ልክ ከፍ ከፍ አደረገው ነው ይላል። ሃሌሉያ። ስለኔና ስላንቺ ነው፣ ስለኔና ስላንተ ነው። ዘጸአት 13 12 ስታነቡ የመጀመሪያ ልጅ ወደ ቤተ መቅደስ ለእግዚአብሔር እንደሚሰጥ የሚናገር ክፍል ነው። ዘለዋውያን 12 ከ2 እስከ 8 መስዋዕት ማቅረብ የነበረባቸውን የሚጠቅስ ክፍል ነው። ዘጸአት 13 2ም ይሄንን ሐሳብ ያጠናክራል። ከዚህ ጋር ተያይዞ በጣም አስደናቂው ይሄ ቀጥሎ የምናየው ክፍል ነው። ቁጥር 5 እነሆም በኢየሩሳሌም ስምዖን የሚባል ሰው ነበር። ይህ ሰው የእስራኤልን መጽናናት ይጠባበቅ ነበር፣ ጻድቅና ትጉህም ነበር፣ መንፈስ ቅዱስም በርሱ ላይ ነበር። በጌታም የተቀባውን ሳያይ ሞትን እንደማያይ በመንፈስ ቅዱስ ተረድቶ ነበር። በመንፈስም ወደ መቅደስ ወጣ። ወላጆቹም እንደ ህጉ ልማድ ያደርጉለት ዘንድ ህፃኑን ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው ይላል። ሃሌሉያ። እንዴት የሚገርም ነው! ይሄንን ቀስ ብላችሁ ካያችሁት የሚገርም ነው። የኢየሩሳሌም የሚኖር ይሄ ስምዖን የሚባል ሰው የእስራኤል መጽናናት ይጠባበቅ ነበር። እንደምታውቁት እስራኤል በዚያን ጊዜ የሚሆን ከዛ በፊት የምታሳልፈው ህይወት ጥሩ አልነበረም። የባርነት ነው፣ ትጎሳቆል ነበር። ሌሎች በላዋ ላይ ይሰለጥኑ ነበር። አንዴ ባቢሎናውያን ይመጣሉ፣ አንዴ አሶራናውያን ይረግጧቸው ነበር። ለብዙ ዘመን በባርነት ኖረዋል፣ በራሳቸው ኑሮ ምክንያት። ይሄ ሰው ግን የእግዚአብሔር መጽናናት የሚጠባበቅ ነበር፣ የእስራኤል መጽናናት የሚጠባበቅ ነበር። ከዛ ጌታ ደግሞ ምን ብሎ ተናገረው? መሲሁን ወይም የተቀባውን ሳታይ አትሞትም ማለት አናውቅ መቼ እንደተነገረው። ይሄ ሰው ወጣት ሆኖ ሁሉ ሊሆን ይችላል የሰማውን ቃል፣ ግን ሁሌ ይጠባበቅ ነበር። የተነገረው እውነተኛ እንደነበር ስለሚያውቅ የሚጠብቀው ደግሞ በትጋትና በጽድቅ ነበር። እስቲ አሜን በል። ሃሌሉያ። አንዳንድ ጊዜ ስለ ተስፋ አንድ ትልቅ እውቀት ምነግራችሁ እንዳትሳሳቱ፣ ተስፋ ዝም ብሎ የሚወርድ ዱብዳ አይደል። ትጋትንና ጽድቅን ወይም ቅድስናን ህይወት ይፈልጋል። በትጋት በቅድስና ከሆን ነው የምንኖር ሰው። አለበለዚያ
የህይወት ውጤት የሚባል በቅርብ እንደውም አንድ ወድ ሲሰብከ ሰማ ነበር ስለ ኮንሲኩዌንስ ክፉም መልካምም ነገሮች ውጤት አላቸው አይደል ክፉም የሚያረግም ሰው ውጤት አለው መልካም የሚያረግም ሰው ውጤት አለው ስለዚህ በተስፋቹ መሃል የኑሯቹ ውጤት እንቅፋት ሆኖ ሊያበላሽባችሁ ይችላል ምክንያቱም ሰው የዘራውን የማጨን ህግ ነው ይሄ መለኮታዊ ህግ ነው ሰው በክፋት የሚያደርግ ነገር ስራ ከሰራ በክፋት የሚደረግበት ጊዜ ይመጣል በጽድቅ የሚያደርግ ከሆነ በጽድቅ ይደረግለታል አንድ ነገር እንገራችሁ በህይወታችሁ ቸሮቹ የዋሁ ቅኖቹ አትከሱ እስቲ አሜን የማያከስር ነገር እንገራችሁ የዋህነት ቅንነት እግዚአብሔርን መፍራት በዘመናችሁ ሁሉ አትከስሩ የተታለላችሁ ብትመስሉ አትከስሩ እንዳይመስላችሁ በዘመናችሁ በየዋህነት በቅንነት በልግስና ከኖራችሁ እማታውቁት ምድር ሂዱ እዛ ምድር ላይ ታጭኑታላችሁ ይሄን ታደርጋላችሁ ለምን መሰላችሁ ዘራችሁ ይከተላችኋል በአመጽ የሚኖር ሰው የተበላሸ ነገር የሚያደርግ ሰው የትም ይሄን ይከተላል መጽሐፍ ቅዱስ የሰው ደም እስከ ጉርጓድ ድረስ ያሳድዳል ክፋት የሚዘራ ሰው በዘመኑ ሁሉ ክፋት ተከተለዋለች ስለዚህ ስለ ሰዎች አትጨነቁ ወይ ደግሞ እንደዚህ ለምን ብላት ብዙ ራሳችሁን አትጨነቁ ለእያንዳንዱ እንደ ስራው ዋጋው የሚሰጥ አምላክ አለ ኢቭን ክፉ ቢያረጉባችሁ በሰዎቹ ላይ ብዙ ክፉ አትፈልጉ ለምን እናንተ ቅኖቹ የሰራውት ጌታ እግዚአብሔር ስለእናንተ እጁን ያነሳል ሃሌሉያ ይሄ መለኮታዊ እውነት ወይም principle ነው እና የሰውዬ አረጅቷ ግን ወደ መቅደስ ሄዳ ሁሌ ይጣበቃል አገሩ እና እስኪ አረጅ ድረስ ተስፋው የተሟጠጠ ይመስላል ግን በትጋት በጽድቅ ይጣበቃል መቼ ነው ያይነገርከኝ ልክ አንድ ቀን እንደ ልማዶ ወደ መቅደስ ሲመጣ ህፃናት ፎሰንት ጊዜ ሰዎች ይመጣሉ በየጊዜው የዛሬው ግን የተለየ ነው ያ ፕሮግራም ያለበት ያ የምድርን ኃጢያት ሊሸከም የመጣው መድኃኒት እሱ ነው ብሎ መንፈስ ቅዱስ ተቆም ሃሌሉያ ሲጣባበቅ የነበረውም ሰው ደግሞ ሄደና ህፃን አቀፈው የገረመኝ ይሄ አይደለም ከዚህ በኋላ የተናገረው ጌታ ሆይ እግዚአብሔርም እየባረከ እንዲያለ ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብቷል አይኖቼ በሰዎች ሁሉ ፊት ያዘጋጀውን ማዳንህን አይተዋልና ይህም ለአዛብ ሁሉን የሚገልጥ ብርሃን ለህዝብም ለእስራኤል ክብር ነው አለ ይላል የገረመኝ የዚህ ሰውዬ የኑሮ ዓላማ ክብርን ማየት ነው ገባችሁ በምን አወቀካላችሁ ካቀፈው በኋላ አሁን መሄድ ይችላል አለ አሁን ባሪያህን በሰላም ታሰናብተዋል አለ ይው ትልቅ ነገር ጥሎልኝ ያለፈው ነገር አለ በምድር ላይ የመብላት ፕሮግራም አይደለም ያለው በምድር ላይ የተሻለ ኑሮ ፕሮግራም አይደለም ያለው ክብሩን የማየት ፕሮግራም ነው ራዩ ይሄ ነበር ክብርህን ካየው ይበቃኛል ለህዝብ ለእስራኤል መጽናናት የሆነው ለአዛ ብርሃን የሆነው ያን ክብርህን ካየው ይበቃኛል የሚል ናፍቆት ነበረው እሱም በእጁ ሲያስገባ አሁን ባሪያህን በሰላም ታሰናብተዋል ለምን አይቻለው ለህዝብ ሁሉ የሚሆነውን ማዳንህን አየው አለ ምንድነው በምድር ላይ የምኖራችሁ አላማ ምንድነው እንቅልፍ የሚያሳጣችሁ የምትናፍቁት የምትጓጉለት ነገር ምንድነው የእግዚአብሔርን ክብር ይሁን በምድር ላይ ለውጥ የሚያመጣ ነገር ይሁን ናፍቆታችሁ አለበለዚያ ከናንተ በላይ አስተማሪ ሊሆን የሚችል የለም በዚህ ጉዳይ እያንዳንዳችሁ አይታችኋል ብዙ ነገር አይታችኋል በምድር ላይ በቃ የተሻለ ኑሮ የሚባለውን እዚህ ሁላችሁም ያያችሁ ናችሁ እግዚአብሔር የተመሰገነ አሜን በሉስ አይታችኋል ልንገራችሁ በጣም ልዩ ኑሮ ብትኖሩ ከዚህ ውጭ የምታመጡት ነገር የለም አይደል በጣም ሀብታም ስትሆን 6 አልጋ ላይ አተኛም ብሏል አይደል አራት መኪና ባንድ ጊዜ አትነዳ ምንም እኮ ነው ይገርማችኋል የተሻለ ልትነዳ ትችላለህ እሱም ውስጡ ይገብተ ስትነዳው ምን አይነት መኪና እንደሆነ አታውቅም ከውጭ ስታየው ነው የምታውቀው ሚኒን ኪሎ በጣም ሰፊ ቤት ውስጥ ብትኖሩ 2 ሜትር የሆነችው አልጋ ላይ የምትተኙት በጣም ብዙ ክፍሎች ቢኖሯችሁ ሁሉም ክፍል ውስጥ ልትተኙ አትችሉ
ምግብ ከዚህ እስከዛ ድረስ ቡፌ በደረድሩት ብትሉ አንድ ፕሌት ነው አንድ ሳህን እናንተ ምንድነው አሁን የፈለጋችሁት መብላት አትችሉ ምንድነው ትግሉ ምንድነው እንቅልፍ ማጣቱ ልቀራችሁ ሰይጣን እንዳታለላችሁ ውሸት ነው እኔ ስነግራችሁ ካልገባችሁ ታገሉና በጃችሁ ይዛችሁ ውሸት መሆኑን አረጋግጡ ግን አስተዋይ ከሆናችሁ ሁሉ ይገባችሁ እንቅልፍ አትጡ የምድር ኑሮ ማብቂያ አለው ሀብታችሁ ከጃችሁ ባይበተን እናንተ ትሄዳላችሁ ለሌላ ተወዋለሁ ብሏል ሰለሞን ሰለሞን ልንገራ ሰለሞን እኮ እኔ ለኔ ትልቅ ሮል ሞዴል ነው በቃል ውስጥ ሁሉ ጊዜ እሱ ሳስብ በጣም ስለናል የነገረን መሰረታዊ የሆነ እውነት አለ ምን አለ ሁሉም ካንቱ ካንቱ ነው ኮቪል ምን አለ በቃ ካንቱ ነው አንድ ነገር ጥሩ አለ ግን በደንብ ሊያስረግጥልህ ስለፈለገ ሁሉም ካንቱ ካንቱ የካንቱ ካንቱ ነው ደግሞ አምስት ጊዜ ነው ያለው በአንድ ስንኙ አምስት ጊዜ ነው ካንቱ ምናምን ያለው ሁሉም ካንቱ ካንቱ የካንቱ ካንቱ ነው ነፋስን እንደመከተል እይ ንፋስ አባረት ይዛል አትችል እና ሰለሞን ምን አለ ያከማቸው ትናብት ንብረቴን ይሄ ሁሉ ወርቁ ብር ሁሉ ጣላሁት አላንደቀ እንዴ አስቡ በምድር ላይ እስከ ዛሬ ድረስ በአለም ትልልቅ ሀብታሞች የሚባሉት እነ ቢል ጌት እነ ዋረን ቡፌት ምናምን የሚባሉት ሀብታሞች ሰለሞንን አያክሉም ነው የሚባሉ በነበረው ሀብት ምክንያቱም በሰለሞን ዘመን በየአመቱ 666 ኪሎ ግራም ነው ወርቅ ብቻ የሚመጣለት ቤት ውስጥ ጋሻ 300 የወርቅ ጋሻ ነው ዘበኞቹ የሚይዙት መብለያ መጠጫው ሰለሞን ቤት የወርቅ ማንኪያ ሹካ ነው የሚባሉ የወርቅ ሳህን ነው የሚባሉ መቀመጫ ወርቅ ነው ማን ነው እንደዚህ ያደረገ ግብቶቻላል የፈረሶች ከተማ ነበረው አንድ ከተማ ሙሉ ፈረስና ሰረገላ ብቻ ያለበት ትልቅ ከተማ የሰለሞን በምድር ላይ ገነትን አበጀው ብሏል ገነትን በጣም እኔ ነኝ ያለ ዘመናዊ ያትክልት ስፍራ እንደ ሰለሞን ያዘጋጀ አልነበረም ይሄ ሲልቨር ብርና ናስ ምናምን ብር ስንት ገንዘብ ሳይሆን ሲልቨር ምናምን በሰለሞን ዘመን አይቆጠርም ነበር ዝም ብሎ መጋዘን ውስጥ ነው የሚጨመር ይሄ ጥጉ ድረስ ያለ ሀብት ምን እንዳለ ታውቃላችሁ ያከማቸው ትራክተር ረጣላሁት አለ ለምን ስትሉ ለሌላ ተወዋለሁ አየ ፌስቡክ ላይ አንድ የተለጠፈ እንትን ፖስተር ነገር አይቼ ደስ አለኝ ምንድነው በጣም ዘመናዊ ቪላ ቤት አለ ደሞ እዚህ ጋር ደሳሳ ጎጆ አለች ከሁለቱ ፊት ለፊት 1 ሜትር የተቆፈረች ጉድጓድ አለች እና በቀስት የሁለቱ መጨረሻ ሄኖ ይላል እና እንዴ ደስ ይላል ሁለቱ ነው በቀምሽ ነው አሜን ብቻ በህይወት ይግባል አንዳንዱ ነገር እኮ በአምሮ ቢገባ ዋጋ የለው በህይወት ካልገባ አይደል እና ውሸት ነው በእውነት ያልቃል ያበቃል ትግል ነው እንደ ብዙ ነገር ቢኖራችሁ ዘመንን ትንሽ ማስረዘም ነው እንጂ ሌላ ታሪክ መጣመጡ ነገር አንዳንዴ ያሁን አንዳንድ ሰው ጠንቃቃ ነው እትሩ በቃ ኢንግሪዲየንቱ ምኑ ምን ያህል ነው ያለው እንትኑ ምኑ ተጠንቀቁ ጥሩ ነው መቼም እንደው አጉል ማብዛት ተገቢ አይደለም እንጂ ገባችሁ አይደል እንትኑ ስንት ነው ያለው ኦ ኮሌስትሮሉ እንትኑ ብዙ ነው ይሄ እንትኑ ትንሽ ስንት አመት ለመኖር በጣም ከተጨነቅ 3 አመት ትጨምራለህ ምን ታመጣለህ ሌላ ነገር አይደለም እንዴ 90 ይቅርታሽ አንዳንድ ልጆች የምታውቃላችሁ ይሁ ካዋጣችሁ እኔ በጥንቃቄ ኑሩ ትክክለኛ ላይፍ ጾም ጸሎት ደግሞ ያዙ እሱ ራሱ ያስተካክልላችኋል እግዚአብሔር ይባርክ እሱን ስለማንወድ ነው ብዙ ጊዜ አይደለም እስቲ አንድ ሰው በሳምንት ሁለት ቀን በትክክል ጾም ጸሎት ያዝ አይደለም ብዙ ሌላ ነገር ያስፈልገውም በሰላም ባግ ይኸው አንዳንድ ሰው ዝም ብሎ የተገኘውን ይበላል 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 ከዛ በኋላ ሐኪም ጋር ሲሄድ ከዛሬ ጀምሮ እንዳትበላ ይባል ይሄ መብላትህ እንደዚህ ችግር አለ ይሄም ችግር አለ ፋት እንዳትበላ ፕሮቲን እንዳትበላ ምናምን ብሎ እንዳለ ይዘጋበታል አንዳንዱ ብልህ ግን ምንድነው በመጠኑ ይበላል ለረጅም ዘመን ይበላል ገብቶሻል ዝም ብላችሁ በአንድ ጊዜ በልታችሁ አትጨርሱት በመጠኑ ይበላችሁ ኑሯችሁ ሁሉ በቃ አትጨናነቁ ማለት ነው እሺ አገልጋይ ነስ ውስጥ ምን አገባህ አትሉኝ መቼም ጌታ ይባርካችሁ ያው ጤነኛ እንድትሆኑኛም ስለምንፈልግ ነው እሺ ለመልሳችሁ
አሁን እንደ ቃለ ባሪያም በሰላም ተሰናብቷል። አይኖቼ በሰዎች ሁሉ ፊት ያዘጋጀሁን ማዳንህን አይተዋል። ይህም ለአሕዛብ ሁሉ የሚገልጥ ብርሃን ለሕዝብም ለእስራኤል ክብር ነው። ዮሴፍና እናቱም ስለርሱ በተባለው ነገር ይደነቁ ነበር። ስምዖንም ባረካቸው እናቱንም ማርያምን እነሆ የብዙዎች ልብ ሐሳብ ይገልጥ ዘንድ ይህ በእስራኤል ላሉት ለብዙዎች ለመውደቃቸውና ለመነሳታቸው ለሚቃወሙት ምልክት ተሾማል። አንቺም ደግሞ በነፍስሽ ሰይፍ ያልፋል አላት። ምንድን ነው የሚለው? ለመውደቃቸውና ለመነሳታቸው ምልክት ነው የሚለው አለት ነው ይላል። አለት ነው። አካሄድ ያላወቁ ተደናቅፈው ይወድቁበታል። አካሄድ ያወቁ ይሻገሩበታል። እስቲ አሜን በል። ስታምብሊንግ ብሎክ ነው ስቴፒንግ ስቶን የሚባል ነገር አለ። ወደ ላይ መውጣጫ እና ተደናቅፈው ወደቀ። ሁለቱም ድንጋይ ነው። ያወቀበት ይሻገርበታል፣ ያላወቀበት ተደናቅፈው ይወድቁበታል። ይሄን ያላት ከዛ ግን በሚገርም ሁኔታ አንድ ትልቅ ራእይ የሰጣት ምንድነው መልእክት የነገራት አንቺም ደግሞ በነፍስሽ ሰይፍ ያልፋል አላት። እንዴት አርጎ እንኳን አዛብን እንደሚያድን እንዴት አርጎ ዓለምን እንደሚታደግ ገብቶታል። አሁን ሌላ ሰው አያቀም ሄዶ ቤተ መንግስት ይዞ ቆም ይቆጣጣር ነው መሰላቸው ደቀ መዛሙርት እንኳን። ግን ስምዖን የገባው ነገር አለ። ማርያምን የሚያሳምም ነገር በነፍስሽ ሰይፍ ያልፋል አላት። ምን ማለት እንደው ታውቃላችሁ? በነፍስሽ ሰይፍ ያልፋል ማለት ይሄ የምትወጂውን ልጅሽ የመጀመሪያ ልጅሽ በኩርሽ በአይንሽ ፊት ገና በወጣትነቱ እያየሽ እያንገላቱ ይገርፉት እያየሽ የምትወጂውን ነገር ልታስጠያትችም ጋቨርመንት ነው ይሄን የሚያደርገው። በመንግስት ደረጃ ነው ልታስጠያትችም የምትወጂው ነገር እየተሰቃየ ታያለሽ። ያን ጊዜ በነፍስሽ ሰይፍ ያልፋል። አይ ከዚህ በላይ ከባድ ነገር ምን አለ? ልታስጠለው አትችልም፣ ልትሸሸው አትችልም። ምክንያቱም የራሷ ነው፣ ልጇ ነው። አትይዘውም ነገር ልታስመልጠው አቅም የላትም። እንዳትቶ እሱ ነው እየተሰቃያለሁ። ልጇ አመጣ የወለደችው ልጇ ነው። ስለዚህ ምንድን ያላት? በነፍስሽ ሰይፍ ያልፋል። እያየች በመስቀል ላይ ሰቅለው ገደሉት። ምን ያህል በህይወቷ ዘመን ሁሉ ልትረሳው የማትችለው ያውም በጽድቅ የኖረ ያውም በጨዋነት የተመሰከረለት ለብዙዎች ምሳሌ የሆነ ጌታ እንደ ወንጀለኛ ሲሰቀል በነፍስ ሰይፍ ማለፍ ማለት እሱ ነው። ይሄ ለሷ ከባድ ነው። እና ግን ስምዖን ምንም እንኳን ቢያረጅ የእግዚአብሔርን ተስፋ በእጁ ማስገባት ችሏል። ወገኖቼ ከነኚህ ሰዎች የምንማራቸው የተለያየ ነገር አለ። ስለ እረኞቹ ስናስብ እግዚአብሔር አካሄዱ ራሳቸውን ካዋረዱ ነዝቅ ካሉ ሰዎች ጋር ስፍራ እንዳለው፣ ከታናናሾች ጋር ስራ እንዳለው እናያለን። ደግሞም ከስምዖን ስንማር ተስፋውን ለመጠበቅ የጨከነ በጽድቅና በትጋት አየ በቃ ይሄ ነገር ጠበቅኩት ቀረ፣ የኔም ጸሎት ትርጉም የለውም፣ ስንት ጊዜ ጸልዬ አየሁትም ነገር የለም ነበር አላለም። አርጅቶ ሰውየው ይጸልያል ይተጋ ነበር። እና ወገኖቼ እኛም በትጋት የእግዚአብሔርን ተስፋ መቀበል እንድንችል እግዚአብሔር ይርዳን። እንጸልያለን።